መጣ በአሜሪካ ለሚገኙ ኢትዮጵያውያን ልዩ የቋንቋና የኮምፒውተር ስልጠና ይዞ አይለርን መጣ። አይለርን ካምፕ በአሜሪካ ለሚገኙ ኢትዮጵያውያን የሶስት ወራት የቋንቋና የኮምፒውተር ስልጠናዎችን አዘጋጅቷል። ለአዋቂዎችና ለሕፃናት በየደረጃቸው ተስማሚ በሆነ መንገድ አማርኛ፣ ኦሮምኛና ትግርኛ ቋንቋዎችን እናስተምራለን። ዌብሳይት ዴቨሎፕመንት፣ ሞባይል አፕ ዴቨሎፕመንት ስልጠናዎችንም በሙያው ብቃት ባላቸው ሰዎች እንሰጣለን። ባሉበት ሆነው ይማሩ። ምዝገባው ተጀምሯል። ውስን ቦታዎች ብቻ ቀርተዋል። ይፍጠኑ። ኦክቶበር 14 ትምህርት ይጀመራል። በ424-341-3349 ላይ ሃሎ ይበሉን፣ ወይም በኢሜይል አድራሻችን support@ilearncamp.com ላይ ይጻፉልን። በኢንስታግራም አድራሻችን አይለርን ካምፕ ላይም ያገኙናል። አይለርን ካምፕ የእርሶ አጋር። ተናስተልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለሁ። እስከ ፍጻሜው አብራችሁኝ ቆዩ። የክርስትና እምነት ተከታይ ለሆናችሁ ክብራን የዩቲዩብ ቻናል ቤተሰቦች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልኩኝ፣ የእስልምና እምነት ተከታይ ለሆናችሁ ክብራን የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለመውሊድ በዓል በሰላም አደረሳችሁ። በዓሉ ለሁሉም የሰላም የጤና የፍቅር እንዲሆን ምኞቴ ነው። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ወደ ሰሜን ጎንደር የምናማተር ይሆናል። በከፍተኛ በሆነ አስቸኳይ ጊዜ አዋጅ ውስጥና በውጊያ ውስጥ በሚገኘው የአማራ ክልል ከሰሜን ጎንደር የሚሰማው መረጃም ደግሞ አሳሳቢ ሆኗል። እጅግ በርካታ ሰዎች በድርቅ እየሞቱ መሆኑ ተመልክቷል። ይህንን አስመልክቶ ከቦታው የተሰማውን አሳዛኝ መረጃ የማጋራችሁ ይሆናል። በሌላ በኩል በቀጣዩ ሳምንት በመላው ትግራይ ክልል ተፈጻሚ የሚሆን የአንድ ቀን የሀዘን ቀን ሊታወጅ እንደሆነ አቶ ጌታቸው ረዳ አስታውቀዋል። የሀዘን ቀኑን እናውጃለን በማለት የሰጡትን መግለጫ ታደምጡታላችሁ። ከወደ ቻይና የተሰማው መረጃ ደግሞ በርካቶችን ወቸው ጉድ አሰኝቷል። ለበርካታ ዓመታት ያለ ስራ ከ16 የተለያዩ ተቋማት ደሞዝ ስትቀበል የነበረችውን ግለሰብ በቁጥጥር ስር አዋልኳት ይላል የቻይና ፖሊስ። ጉዳዩን በተመለከተ የምታደምጡት ጉዳይ ይኖራል። እስከ ፍጻሜው አብራችሁኝ ቆዩ። የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። አብረን እንከታተለው። በቅድሚያም በሚቀጥለው ሳምንት የሀዘን ቀን እንደሚታወጅ ተሰማ። በሚቀጥለው ሳምንት በመላው የትግራይ ክልል የሀዘን ቀን ይታወጃል ሲሉ የትግራይ ክልል ጊዜያዊ ፕሬዝደንት የሆኑት አቶ ጌታቸው ረዳም ያስታወቁ ሲሆን የዘንድሮ የመስቀል በዓልን ከቀዬው ተፈናቅሎ በስደትና በረሃብ ጥማትም ከሚሰቃየው ህዝባችን ጋር በጋራ በመሆን የምናከብረው መሆናችን መዘንጋት የለብንም ያሉት ፕሬዝደንት ጌታቸው ረዳም ይህንን አንጻራዊ ሰላም እንዲገኝ በሺዎች የሚቆጠሩ ሰማዕታት ከፍለናል በማለት የገለጹ ሲሆን ለዚህም ለህዝቡ ህልውና የተሰዉና አካላቸውም የጎደሉ እንዲሁም ቤተሰቦቻቸውም ሁሉም ሊዘክሩና ሊከበሩ ይገባል። የመስቀል በዓልንም ስናከብር ብሔራዊ የሀዘን ቀን ለማወጅ በተዘጋጀንበት ወቅት መሆኑን በማወቅ ከሰማዕታት ቤተሰቦችና ለእኛ ሲሉ አካላቸውን ያጎደሉ በቀጣይነትም ለማክበር ቃል በመግባት ሊሆን ይገባል ያሉት አቶ ጌታቸው ረዳ ሰማዕታትን ስናስታውስም አካላቸው የጎደሉና ቤተሰቦቻቸውን ስናከብር መስዋዕት የከፈሉባቸውና አካላቸውን ያጎደሉላቸው ሜዳና ተራራ እንዲሁም የወደሙ መሰረተ ልማቶች በተደራጀና በተናበበ መልኩ በእልህና በቁጭት በማልማት ሊሆን ይገባል ያሉት ፕሬዝደንቱ ጌታቸው ረዳ ጊዜያዊ አስተዳደሩ በተገቢው የመምራት ሚናውን ይወጣል ሲሉ ተናግረዋል። የተጀመረው የሰላም ስምምነትን ከማጽናት ጎን ለጎን ተፈናቃዮች ወደ ቀያቸው እንዲመለሱ በኃይል የተያዙ መሬቶቻችንም ወደ ባለቤታቸው እንዲመለሱ የምናደርገው ሰላማዊ የፖለቲካ ትግልን በመደገፍ በኩል ህዝቡ በበኩሉ እንዲወጣ አቶ ጌታቸው ረዳ ጥሪ ማቅረባቸው የተዘገበ ሲሆን በመግለጫቸውም በሚቀጥለው ሳምንት በመላው ትግራይ ተፈጻሚ የሚሆን የሀዘን ቀን እንደሚታወጅ አስታውቀዋል። በሌላ ዜና በአስቸኳይ ጊዜ አዋጅ ስር በሚገኘው የአማራ ክልል ከፍተኛ የሆነ የግብዓት እጥረት መከሰቱንና በተለይም ደግሞ በአማራ ክልል የተለያዩ አካባቢዎችም ድርቅ በመከሰቱ በአሳዛኝ ሁኔታ በርካታ ሰዎች ህይወታቸው እያለፈ እንደሆነ ተሰማ።
በሰሜን ጎንደር ዞን በጃናሞራ ወረዳ ከለለ ማርያም ተብሎ በሚጠራው ቀበሌ ውስጥ የሚኖሩት አርሶ አደር መልኬ ተዘሬ የዘጠኝ ልጆች አባት መሆናቸውን ጠቅሰው ለአሜሪካ ድምጽ ራዲዮ ሲናገሩ በአካባቢው ዝናብ አጠር ትርፍ አምራች ባለመሆኑ ከልጆቻቸው ጀምሮ የእርዳታ እህል እየተሰፈረላቸው ማደጋቸውን ገልጸው ይህም ሆኖ ካለፈው ዓመት ሚያዝያ ወር ወዲህ ሰብአዊ እርዳታ እንደቆመ ያስታወቁ ሲሆን እንኳን እምንበላው ቀርቶ ውሃም የለንም ሲሉ በተመሳሳይ ሌላኛው የአካባቢው ነዋሪ ሆኑ የሰባት ልጆች አባት የሆኑት ቄስ ግርማ ታከለ ካለፈው ዓመት ጀምሮ እርዳታ በመቋረጡና የዝናብ እጥረትም በመኖሩ ልጆቻቸውን የሚያበሉት እንዳጡ ሲናገሩ አዝመራው እስከሚደርስ ድረስ በእርዳታ የሚሰጠንን ስንበላ ቆይተናል። እሱም ግን ካለፈው ዓመት ወዲህ ደግሞ ቆሟል ሲሉ የግንቦት ወር የዘራነው ፀሐይ ሲበዛበት ሲከስም በሰኔ ወር የዘራነው እንዲሁ ሳይበቅል ቀርቷል። ለመጨረሻ ጊዜ የዘነበው ግንቦት 24 ቀን ነበር ማለታቸውን አስተውቀዋል። አሁን በዚህ ሁለት ቀን እንደተግሪግም አለ በቃ ውሃ የምንጠጣ ያለ እንኳን ሌላው እንኳን የሚበላ ነገር ውሃም የለም። በቃ ዝም ብሎ ነው በቃ ያው አሜዳ ላይ ነው ወድቀን ያሉ። ከዚህ በፊት በመንግስት ይረዱ ነበር? አዎ ነበር፣ ወደፊት ነበር። አሁን ግን የለም። ከመቼ ጀምሮ ቆመ? ማዚያ ላይ አቆመ። ማዚያ ያቺ ጎመናት የምንበላ ነበር ነው ጎመኑ አቆመ። የዘይት እንረዳለን። ምን ያህል ጊዜ ሆነዋል? ከሸኔ ፊት ነው ያቆመ። ግንቦት ምናምን ላይ ዘራ ነው የሚዘራበት ወቅቱ ግንቦት ይዘራ ነበር። ግንቦት የተዘራ በዛው ህንፃ ሽነዛበት ባለው ከስሞ ቀረ። ሰኔ የተዘራው አብሮ ሳይበቅል ጭራ እንደሰደደ በዛው ሲባው አና ግንቦት 24 ቀን ዚዘን መቀረ። እዛ በኋላ ቆመ። ከግንቦት 24 ወዲህ ዝናብ አልዘነበም። ለኢትዮጵያ የሚላከው የምግብ እርዳታ ለተረጂዎች እየደረሰ አይደለም በሚል የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ እና የዓለም አቀፍ የምግብ ፕሮግራም WFP ችግሩ አስተማማኝ እልባት እስኪያገኝ ድረስ ለኢትዮጵያ የሚያከፋፍሉትን የእርዳታ እህል ካለፈው ሰኔ ወር ጀምሮ ማቋረጣቸውን ያስታወሰው ዘገባው ዓለም አቀፍ ለጋሾችም ያሳለፉትን ውሳኔ በዞኑ ባሉ ሶስት ዝናብ አጠር ወረዳዎች ላይ የተከሰተውን ረሃብ የከፋ እንዳደረገው የገለጹት የሰሜን ጎንደር ዞን መንግስት ኮሚኒኬሽን መምሪያ ኃላፊ አቶ ይርዳው ሲሳይ በሶስቱም ወረዳዎች በሚገኙ 64 ቀበሌዎችም ሰዎች በረሃብ እንደሞቱና በርካታ ነዋሪዎችም አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ጠቅሰው በጃናሞራ በየዳና ጸለምት ወረዳዎችም በአጠቃላይ ዝናብ ያልጣለባቸው 21 ቀበሌዎችን ጨምሮ ዝናብ የተቋረጠባቸውና በረዶ የጣለባቸው እንዲሁም ዋግ በሽታ ያጠቃቸው እንዳሉም በአጠቃላይ ወደ 62 ቀበሌዎች በከፍተኛ ደረጃ ጉዳት ደርሶባቸዋል ተብሏል። በዚህም ወደ 19,000 ሄክታር የሚሆን ማሳ ከጥቅም ውጪ በመሆኑ ምክንያት አስቸኳይ የምግብ እርዳታ የሚፈልጉ 202,000 የህብረተሰብ ክፍሎች በከፍተኛ ችግር ላይ እንደሆኑ አመልክተዋል። ህብረተሰቡም በአጠቃላይ በዚህ ዓመት ለችግር ተጋላጭ መሆናቸውን አመልክተው አስቸኳይ እርዳታ እንደሚሹም ገልጸዋል። በረሃብ ምክንያት በዞኑ ወደ 32 ሰዎች እስካሁን ህይወታቸው ማለፉን የገለጹት አቶ ይርዳው በድርቅ ምክንያትም የሚረዳ ማህበረሰብ ክፍል እንደነበረና 882,000 የሚደርስ የህብረተሰብ ክፍልም እርዳታ የሚሰጠው ቢሆንም የሌሎችም ተቋርጦ በአሁኑ ወቅትም 143,000 ብቻ ቀርቷል ያሉ ሲሆን የዞኑ ጤና መምሪያ ኃላፊ አቶ በቀለ ይትባረክም ከረሃብ ጋር በተያያዘ ወደ ህክምና ተቋም ከደረሱ በኋላ ህይወታቸው ያለፈ ሰዎች ቁጥር እስካሁን 7 እንደሆነ እንደሚያውቁ ገልጸዋል። የድርቅ ሁኔታውን በወረዳው ጎን ለጎን የተነሳው የኮሌራ ወረርሽኝም ችግሩን የከፋ እንዳደረገው ገልጸዋል። በተለይም በጃናሞራ ወረዳ በተከሰተው የኮሌራ ወረርሽኝ 141 የሚሆኑ ሰዎች ህክምና ሲከታተሉ መቆየታቸውን በማንሳት ከነሱ ውስጥም 4 ሰዎች ህይወታቸው ማለፉን አስታውሰዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በወቅቱ ባወጣው መግለጫ የተቋረጠው የምግብ ድጋፍ የሚቀጥልበትን ሁኔታ ለማመቻቸት የሚመለከታቸው አካላት ሁለንተናዊ ጥረት እንዲያደርጉ መጠየቁ የሚታወስ ሲሆን በጃናሞራ ወረዳ ውስጥ ወደ 6,000 የሚደርሱ ነዋሪዎች ያሉ ሲሆን የከለ ማርያም ቀበሌ አስተዳዳሪ ነዋሪ የሆኑት አቶ እንዳለ ተገኝ ከረሃቡ ጽናት የተነሳ ህዝቡ አካባቢውን ጥሎ እየተሰደደ እንደሚገኝ ሲገልጹ፣ የዞኑ መንግስት ኮሚኒኬሽን መምሪያ ኃላፊው አቶ ይርዳው ደግሞ ለለጋሽ ድርጅቶች የድረሱልን ጥሪ እንዳሰሙ አመልክተዋል። ዓለም አቀፍ የእርዳታ ድርጅቶችም ከወጡ በኋላ አሁን የተከሰተውን ችግር መቋቋም ባለመቻሉና ድርቁ
ማቆም በመከሰቱ የባሰ ሁኔታ ላይ እንደሚገኙ ውሳኔያቸውንም በድጋሚ እንዲያስቡበትና ዓለም አቀፉ ተቋማት ውሳኔያቸውን ቀልብሰው በአስቸኳይ እርዳታ ይዘው እንዲመጡም ጠይቀዋል። በሌላ ዜና ለአመታት ያለ ስራ ከ16 ተቋማት ደሞዝ ስትቀበል የነበረችው ግለሰብ በቁጥጥር ስር መዋሏ ተሰማ። ጓንዩ ተብላ የምትጠራው እንስት በ16 ተቋማት የስራ ቀጠር በመፈጸም ለአመታት ደሞዝ ስትቀበል ቆይታለች። ግለሰቧ ለ16 ተቋማት የምትሰራ ብትመስልም ለአንዱም ተቋም ግን ምንም አይነት ስራ እንዳልሰራች ተገልጿል። የግለሰቧ ዋነኛ ስራ በየተቋማቱ እየተዘዋወረች ደሞዝ መሰብሰብ ነበር የተባለ ሲሆን በመጨረሻም በፖሊስ በቁጥጥር ስር እንደዋለች ነው የተዘገበው። ይህች ቻይናዊት የሽያጭ ሙያተኛ ናት የተባለች ሲሆን ለስራ ቀጠር ቃለ መጠይቅ በሄደችባቸው ቦታዎች ሁሉ ፎቶ እየተነሳች ለተቀጠረችባቸው ተቋማትም የሽያጭ ስራ እየሰራች መሆኗን ለማንሳት ስትጠቀምበት እንደነበረ ያመለከተው ፖሊስ ይህች እንስትም ከ16 ተቋማት ሳትሰራም በተቀበለችው ገንዘብ በሻንጋይ ከተማ ቅንጡ አፓርትመንት መግዛቷን ፖሊስ አመልክቷል። ይሁንና ለአንድ የሽያጭ ኩባንያ የሥራ መልቀቂያ የጻፈችው ደብዳቤ ተሳስታ ለሌላ ተቋም መላኳም ተከትሎ በጉዳዩ ላይ ጥርጣሬ የገባው ሌላ ኩባንያ ለፖሊስ እንዳመለከተ ተመልክቷል። ፖሊስ በደረሰው የማጭበርበር ጥቆማ መሰረትም ከብዙ ክትትል በኋላ ግለሰቧ ያለ ስራ ከብዙ ተቋማት ለአመታት ደሞዝ እየተከፈላት እንደኖረች ደርሶባታል። ጉዳዩ ውስብስብና ብዙ አነጋጋሪ ጉዳዮች እንዳለው የገለጸው ፖሊስ በዝርዝር መግለጫ እንደሚሰጥበት ገልጿል። ይህቺ እንስት ስራ እንድትቀጠርና ያለ ልፋትም ደሞዝ እንዲከፈላት ውስጥ ለውስጥ የሚተባበሩ የጥቅም ተጋሪዋ የሆኑ 50 ሰዎችም እንዳሉ ፖሊስ በመግለጫው አመልክቷል። ቻይናዊቷም ለሌላ የስራ ቀጠር ለመፈጸም ቃለ መጠይቅ እያደረገች እያለ በፖሊስ በቁጥጥር ስር ውላ ወደ ማረሚያ ቤት ልትወሰድ እንደቻለች የተገለጸ ሲሆን የቻይና መገናኛ ብዙሃንም የፊት ለፊት ገጾቻቸው መነጋገሪያ አድርገዋታል። በቻይና በብዙ ተቋማት በመቀጠር ሳይሰሩ ደሞዝ መውሰድ ወንጀል እየተበራከተ መምጣቱን የሀገሬው ፖሊስ ከሰጠው መግለጫ ተገንዝበናል። ክቡራን አድማጮች ለሰዓቱ ብታረምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። መልካም ባህል መልካም አውደ አመት እንዲሆንላችሁ ተመኘው። ከሰዓታት በኋላ በሌላ መረጃ ተመልሰን የምንገናኝ ይሆናል። በእያለንበት ያለም ዳር ቸርንቆይ